لزمانات سمنيو ينبرون كفتا بوتا بايني لمايت نافكي يجينشا غرش عمور كاواج اسفالت من قد قنباتا ترو من نكاكاتن كفت رلات داراما اللوردا واج اكتما تاوات عراس ساعت قدما بموتر سايكل ترانسپورت قزو جمركوين الاتو يغامو هزب زمن ملو وج اكالي هونو چو يمسكالا يمي كبر بتك انبرنا باند دينجي هلت توف بدن ما قبال لاي لمتا دمنا تالاكون يغام موكا فتا بوتا لمك آنيت اي يغاقو غزوين قطلكون يدرا مالو وردا ملكام دراويا قمامت يمار ركال بسلي يواجع كتما قمامت يكتموان يودفيت تسفا يعمل اكتال كتموا بغام موزون بسمت شلق وست كميگنيو كتموش مكاكل تتك اسالج شكب ودج اويي بمنا درغو غزو واجع كتمانا زوريوان كل كل مقانيس جمر كوني يتن تاللو يدرامالو مريت ليو سميتن يفترال كا 45 دقيقة بلاي اسچگاري غزو درغن يه سودي دريوش ماكل تبلا ودم تتراو چويي ل 5-10 قداي سيل درسن يه بقالو ساعت ودى عمشاش بمهونو چويي لاي حساب تلواوتن كا موترنياو غار تلايا ين እንዴት ናችሁ ክብራን ተመልካቾቻችን ዛሬ አንድ ስፍራ አስቃኛችሁልኝ እጅግ በጣም ድንቅ የሆነ ስፍራ ነው ተመልከቱ ከጀርባዬ እንግዲህ ጉም ሸፍኖታል ወዴት እንደሆነ የት እንደሆነ አሁን አልነግራችሁም እዛ እጂ ነው መናግራችሁ ጉዞ ከኔ ጋር ወደ መሄድበት ስፍራ አሁን የጉጊሻ ለቀበሌ ተወላጅ ከሆኑ ወጣቶች ጋር ተገናኘቻለሁ በጉዞአችን የልጅነት ትዝታቸውንና የረኝነት ህይወታቸውን ይጠረቁልኝ ጀመር ووو رايدس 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 اتتي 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 هاي تي هاي تي دونغولو كيدو غاليتي دونغولو كيدو غاليتي دونغولو كيدو غاليتي بنغراچي لا يي هاون يالوبت سفرا يي دينجا يالوبت وستو غونغولو نو ميبالو بغامونيا قوانقوا በነገራችን ላይ በተለይ ደግሞ ከብቶችን የሚጠብቁ ታዳጊዎች በጎችን የሚጠብቁ ታዳጊዎች ዝናብ ሲዘም እዚ ውስጥ መተው ነው የሚጠለሉት ማለት ነው። እዚ ሆነው ይጠለላሉ። ታዳጊዎቹ ብቻ አይደሉም በነገራችን ላይ አሁን እዚ ጋር እንደምመለከተው የበጎች በጣጣለ ማለት ነው። በጎቹም ዝናብ ሲዘም እዚ መተው ነው የሚጠለሉት። ከነዛ መካከል ይሄ ካሜራ ያዘው ወንድሜ እየቀረጸኝ ያለው ወንድሜ እዚ አካባቢ ነው ጉጌ በደረማለው ወረዳ ጉጌ ሻሌ ቀበሌ ላይ ነው ተወልዶ ያደገው። እዚው ነው ከብቶችም አግዶ ያደገውና ዝናብ ሲዘም በዚህ መተው ይጣለላሉ ከዛ በኋላ ዝናቡ ሲያወራ ያውታልና ገጠር ላይ እንደዚህ አይነት ኑሮዎች የተለመዱ ናቸው ያው እኔም ራሱ እንደዚህ አይነት ኤክስፒሪየንስ አድርጌያለሁ ምክንያቱም ድሮ በጎችን ሳግድ ነበር እኔም ባቅ አግጃለሁኝና በቴ ይራት ዲቴልስ ያው ዝናቡ ሲያወራ ልጣለ ማለት ነው ወንጎሎ ብዙ ጊዜ ለመጠለያ አይነት የሚውል ነው ለሰውም ለከብቶችም ለበጎች መጠለያነት ይላል ማለት ነው የገጠር ኑሮ እንዴት ደስ ይላል መሰላችሁ ውድ ተመልካቾቻችን በግዟችን በግ ያገደ የነበሩ እነዚህ ታዳጊዎችን አግኝቻለሁ ቆንጆ ጫዋታ አላቸው ከነሱ ጋር አሁን ጫዋታ እንጫወታለን አብራችሁን ሁኑ ኤለሌ ኤለሌ ኦያ ኤለሌ ኤለሌ ኦያ ባንጋደሬ ዶናደሬ ኦያ ኤለሌ ጊስተደሬ ኦያ ባንጋደሬ ባላላደሬ ኦያ ዱማጎዳ ኦያ ኤለሌ ኤለሌ ኦያ ኤለሌ ኤለሌ ኦያ ዳጆዋኒዜ ኤለሌ Hey, Lily. Hey, Lily. Bangadere.
ጉገ ዙማ ደናማሎ አጫ ወንጋ ደሬ ዶኖ ደሬ ባሽከራ ደሬ ሄለለ ሄለለ ዳሞኮ ወጋ ጋሞ ወሄለለ። በነገራችን ላይ ተመልካቾቻችን የሚገኘው በጋሞ ዞን ደራማሎ ወረዳ ጉጌ ሻሌ ቀበሌ ላይ ነው የሚገኘው። እንግዲህ ያሳያችኋለሁ ያልኩትን ድንቅ ስፍራ ለማስቀኘት እየተጓዝኩ ነው ያለሁት። አሁንም ከኔ ጋር ጉዟችን አድርጉ። ተመልካቾቻችን እንደነገርኳችሁ በጣም ድንቅ የሆነ ስፍራ ላስቃኛችሁ ጉዞ እያደረግን ያለ ነው። በጣም አስቸጋሪ ጉዞ ነው እያደረግን ያለ ነው። በነገራችን ላይ ከጀርባዬ እንግዲህ እንደምትመለከቱት ጉም ሸፍኖታል። እዚህ አካባቢ ቁጥቋጦ አለ፣ ድንጋይ አለ፣ የውሃም ድምፅ ይሰማኛል። ውብ ነው ስፍራው። ይህንን ስፍራ አሁንም ደርሼ አስቃኛችኋለሁ። የት እንደሆነ ቦታው አልነገራችሁም። ይህ ስፍራ በነገራችን ላይ በቀድሞ ደቡብ ክልል በአሁኑ ደግሞ ደቡብ ኢትዮጵያ ክልል የተራሮች ንጉስ ተብሎ የሚጠራበት ስፍራ ነው። እዛ ስፍራ ደርሼ ደግሞ ያለውን ነገር አስቃኛችኋለኝ። ኑ ከኛ ጋር አሁንም ወደዛ። ይኸውላችሁ ይህንን ድንጋይ እያለፍን ነው እየሄድን ያለ ነው። ቁጥቋጦ አለ። ይህንን እየያዝን ነው ወደ ላይ ጉዞ የምናደርገው። ልዩ ስፍራ ነው። ይህንን ስፍራ እዛ ደርሰን እናስቃኛችኋለን። በጉምም ታጅበን ነው ጉዞ እያደረግን ያለ ነው። ጉም አለ እዚህ ስፍራ። ጉም አይጠፋም። መለያው ነው የጉም መለያ መለያ። ይኸውላችሁ አሁን ደህና ነው ስትሉት ከየት እንደሚመጣ አይታወቅም። ጉሙ መጥቶ ሽፍን ነው የሚያደርገው አካባቢው። ድንጋይ አለ በስተመጨረሻም ጉጌ ዙማ ጉጌ ተራራ ጤና ይስጥልን ክቡራን ተመልካቾቻችን። ውድ የዱቡሻ ሚዲያ ኔትወርክ ቤተሰቦች ሰላም ይብዛላችሁ በያላችሁበት። ከብዙ እጅግ በጣም አስቸጋሪ ጉዞ በኋላ የደቡብ ኢትዮጵያ የተራሮች ንጉስ በቀድሞ ከደቡብ ክልል ውስጥ ከሚገኙ ተራሮች መካከል እንግዲህ ቀዳሚ በሆነው በኢትዮጵያ ደግሞ ከሚገኙ ተራሮች መካከል በሶስተኛነት መረጃዎች እንደሚያመላክቱት በሶስተኛነት የሚመደበው የሚጠቀሰው ጉጌ ተራራ አናት ላይ ተገኝቻለሁኝ። ዋው! እጅግ በጣም የሚገርም አየር ጸባይ ያለበት ብርድ ነው። በነገራችን ላይ ብርድ ነው እዚህ አካባቢ ያለው የአየር ጸባይ። ከዛ ባሻገር ደግሞ ጉም አለ። እንደውም አሁን በዚህ በፊት ለፊት አላይም አይታይም፣ ጉም ነው ያለው። ከኋላዬ ከጀርባዬ ደግሞ ወደዛ አሻግረን ወደ ቦጌ የምንመለከትበት ስፍራ አለ። ይህ ድንቅ ስፍራ እንግዲህ ጋሞ ዞን ከተጎናጸፋቸው የቱሪስት መስህቦች መካከል አንደኛው ነው ማለት ነው። ይህ በነገራችን ላይ ጉጌ ተራራ ጉጌ ዙማ ከባህር ጠለል በላይ 4207 ሜትር እንደሆነ ይነገርለታል። ይህም ደግሞ የተለካው ከማዜ ፓርክ አንስቶ እስከዚህ እስከ ጉጌ ዙማ ያለውን ስንመለከት አሁን የነገርኳችሁን ቁጥር ይሆናል ማለት ነው። ይህም በኢትዮጵያ ከሚገኙ ግዙፍ ተራሮች መካከል ጉጌ ዙማን ጉጌ ተራራን ሶስተኛ ያደርገዋል። ታቦ ክቡራን ተመልካቾቻችን እንግዲህ እዚህ ጉጌ ዙማ ላይ ሆነን የጋሞ
የተለያዩ ስፍራዎችን በቀጥታ አሻግረን በቀላሉ እንመለከታለን። በዚህ እንግዲህ ያለሁበት ዳራማሎ ወረዳ ላይ እንደመሆኑ በዚህ ወረታች ዋጫ ከተማን ጨምሮ አጠቃላይ ዳራማሎ ውስጥ ያሉ ቀበሌዎችን እንመለከታለን። እንግዲህ በዚህ ደግሞ እጄ በሚጠቁማችሁ ስፍራ ቦንኬንም ቦንኬ ወረዳንም አሻግረን እንመለከታለን። አካባቢውን በውል አላውቅም እንጂ ባራቱ ማቅጣጫዎች የጋሞ አካባቢዎችን ኤሊጋ በነገራችን ለከፍል ለፊትም ኤሊ ገብርኤል ያለበትን ስፍራም በቀላሉ አሻግረን እንመለከታለን። ይህ ድንቅ ስፍራ ነው። ይመጥቼ በተመለከትኩት ነገር ብዙ ተደስቻለሁ። በነገራችን ላይ አየሩ ነፋሻማ አየር ነው ያለው። ከዛ ውጪ ብርድ ነው ያለው። አሁን እጄ ይሄው ብርድ ነው፣ በጣም ይበርዳል። ያው የድቡሻ ቤተሰብም ያለውን ነገር ለማስቃኘት ሲል ያው ድቡሻ ቲሸርትን ለብሻለሁኝ እንጂ ጃኬት ነበር የለበስኩት፣ ጃኬቴን አውልቄ ነው። በስተመጨረሻ እዚህ በመገኘቴ እጅግ በጣም ደስተኛ ነኝ። እንግዲህ ሜዳ ነው፣ በነገራችን ላይ ይሄ ስፍራ ሜዳ ነው። እዚህ ስፍራ ላይ የተለያዩ የቤት እንስሳት በግ፣ ላም፣ ፈረስ እዚህ አካባቢ ግጦሽ ነው ያለው እና እየዞሩ ግጦሽ ይበላሉ እና ደስ ይላል። ብቻ ይህንን ስፍራ በመመልከቴ በጣም ደስ ብሎኛል። እንግዲህ ክቡራን ተመልካቾቻችን፣ በተለይ ደግሞ ጋሞ ዞን ላይ ብዙ የቱሪስት መስህብ ስፍራዎች አሉ። ፈጣሪ ያደለን በተፈጥሮ የታደል ናቸው። እነዚህን የቱሪዝም መስህብ ስፍራዎች በማልማት ይበልጥ የተሻለ ተጠቃሚነትን ለማረጋገጥ ብዙ መስራት ያስፈልጋል፣ ብዙ መስራት ያስፈልጋል። የሚመለከታቸው አካላት ደግሞ ይህንኑ እንደዚህ አይነት የቱሪስት መስህብ ስፍራዎችን ከማስተዋወቅ አኳያ ብዙ መጣር ያስፈልጋል። ከዛ ውጪ በተለይ ደግሞ የመንገድ መሰረተ ልማት ወሳኝ ነው። የቱሪስት መዳረሻ ስፍራዎችን ለማስተዋወቅ የመንገድ መሰረተ ልማት ማሟላት ወሳኝ ነው። ስለዚህ የመንገድ መሰረተ ልማት ዝርጋታ ላይ ትኩረት ሊደረግ ይገባል። እንደዚህ አይነት ስፍራዎችን እያለማን እንግዲህ የአካባቢያችንን ገጽታ እያሳየን እያስተዋወቅን ይበልጥ የተሻለ ተጠቃሚ መሆን ያስፈልጋልና ጉሙ መጣ። ይኸው ሊሸፍነኝ ነው። ጉሙ መጣ ሊሸፍነኝ ነው። ይኸው ጉሙ መጣ። አም ቬሪ ሃፒ፣ ደስ ብሎኛል። እውነት ለመናገር እንደዚህ አይነት የተፈጥሮ መስህብ ቦታዎችን እየተዟዟራችሁ መመልከት የምትፈልጉ አሁን በሃይኪንግ ዘርፍ እየሰራችሁ ያላችሁ ማናችሁም ኢትዮጵያ ውስጥ የምትገኙ ወጣቶች፣ በተለያየ ህብረት ውስጥ ሆናችሁ እየተዟዟራችሁ የምትመለከቱ ሁላችሁም እዚህ በመገኘት እንግዲህ በደቡብ ኢትዮጵያ ክልል የተራሮች ንጉስ የሆነውን ጉጌ ዙማ ጉጌ ተራራን መታችሁ እንድትመለከቱ ጋብዛችኋለሁኝ። ጋሞ እንደ ጉጌ ዙማ ከፍ ብለን በተለያዩ ነገሮች ልንታይ ያስፈልጋል። በምንሰራቸው ስራዎች፣ በኢኮኖሚውም፣ በተለያዩ መስኮች፣ በተለያዩ ዘርፎች ለጉጌ ዙማ ከፍ ብለን ልንታይ አካባቢያችን ልናለማ ይገባል። ለዚህ ደግሞ ወጣቶች ኃላፊነት ወስደን ኃላፊነት እንደሚሰማው ትውልድ ልንሰራና ልንተጋ ማህበረሰባችንን ልናግዝ ያስፈልጋል። ይህንኑ መልእክት ለእናንተ አስተላልፋለሁ። ዳናው ዳና ጉጌ ዙማዳን ጦቅ ጊዴ ዳና አባዳን አኪዲፋችዲ ዳና ለማለት እፈልጋለሁ። በያላችሁበት በሌላ ቪዲዮ እንገናኛለን። ድቡሻ ሚዲያ ኔትወርክን የዩቲዩብ ቻናላችንን ሳብስክራይብ አድርጉ። የፌስቡክ ገጻችንን ፎሎ እንድታደርጉ እናበረታታችኋለን። የቲክቶክ አካውንታችንንም ፎሎ እንድታደርጉ፣ የተለያዩ መረጃዎች ይደርሷቸዋል። ከኛ ጋር አሁኑ አብረን እንግዲህ ለአካባቢያችን የፍትህ ድምፅ በመሆን እናገለግላለን። ጉጌ ዙማዳን ጦቅ ጊዴ ዳና የተባለለት ጉጌ ዙማ ጉጌ ተራራ ይህ ነው። በኢትዮጵያ ሶስተኛው ተራራ በደቡብ ኢትዮጵያ ክልል የተራሮች ንጉስ ጉጌ ተራራ። ቻው ቻው፣ በያላችሁበት መልካም ጊዜ ይሁንላችሁ። ቻው።